አብዝቶስ ከዚያ ያደረሰን በእድሜያችን ላይ ይችን ሰዓት ይችን ጊዜ የጨመረልን አምላካችን ስሙ የተመሰገነ ይሁን። እንኳን ለዐቢይ ጾም በሰላም አደረሳችሁ። እግዚአብሔር አምላካችን በቀሪው ጊዜ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የዚህ ጉባኤ አስተባባሪዎች እንደነገሯችሁ ዛሬና በሚመጣው ሳምንት እንድንማርበት የታዘዘው ርዕስ ስለ ኦርቶዶክሳዊ የእጮኝነት ጊዜ ወይም በኦርቶዶክስ ቤተክርስቲያን ስለ እጮኝነት ነው የምንማረው። ትንሽ ርዕሱ የፍስክ ይሆናል መሰል፣ ግን ያው ያለው ጊዜ ጾም ስለሆነ ምንም ማድረግ አንችልም አይደል? ስለዚህ እንማራለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ያው አዳምና ሔዋን የተጫጩት በጾም ነው ወይስ በፍስክ ነው? ዕፀ በለስን ከመብላታቸው በፊት ነው በኋላ ነው የተጋቡት? እስቲ ለማስታወስ ሞክሩ። አዳምና ሔዋን ሲጋቡ በልተዋል አልበሉ? ዕፀ በለስ በልተዋል አልበሉ? አልበሉም። ስለዚህ እንማራለን ማለት ነው። እንግዲህ ስለዚህ ርዕሰ ጉዳይ በጣም ሰፊ ጉዳይ ነው። ብዙ ጊዜ በቤተክርስቲያን የሚሰጡ ትምህርቶች ጋብቻ ላይ ነው እንጂ ይሄ የእጮኝነት ጊዜ ላይ በተመለከተ ብዙ ትምህርት ስለማይሰጥ ከዝሙት ራቁ፣ ከዝሙት ሽሹ፣ ይሄ ነገር ሲበላሽ ነው ብዙ ጊዜ ትምህርት የሚሰጠው። ሰው የእጮኝነትን ጊዜ እንዴት ማሳለፍ እንዳለበት፣ ወደዚህ ሕይወት እንዴት መግባት እንዳለበት ከሚሰጠው ትምህርት ይልቅ ከገባ በኋላ የሚፈጠረው ችግር ላይ ነው የሚተኮረው። ስለዚህ ይህን ርዕሰ ጉዳይ እንማራለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃድ ይሁንልን። እንደ መነሻ መዝሙረ ዳዊት መዝሙር 118 ከቁጥር 9 ላይ ያለው ቃል ጎልማሳ መንገዱን በምን ወይም ወጣት መንገዱን በምን ያቀናል ወይም በምን ያነጻል? ቃልህን በመጠበቅ ነው ይላል ነቢየ እግዚአብሔር ዳዊት። በምን ያረት ወሬዛ ፍኖቶ፣ ወጣት መንገዱን ወይም ህይወቱን በምን ያነጻል? ከኃጢአት ከክፉ ስራ ከዝሙት ማለት ነው፣ በምን ያነጻል? ቃልህን በመጠበቅ ነው ይላል። ስለዚህ ስለ ጋብቻ ወይም ስለ ጾታዊ ሩካቤ አንድ ስለመሆን ስለዚህ ጉዳይ የሚሰጠው ትምህርት መንፈሳዊ ነው፣ ስጋዊ ትምህርት አይደለም። ምክንያቱም ጋብቻን ከመነሻው የጀመረው የመሰረተው ማን ነው? ራሱ እግዚአብሔር ነው። ስለዚህ ስጋዊ ጉዳይ አይደለም፣ መንፈሳዊ ጉዳይም ጭምር ነው። በዚህ ምክንያት የእግዚአብሔርን ሀሳብ ነው መማር ያለብን። አንድ ዕቃ ሲበላሽ ያ እቃ የተሰራበት ማኑዋሉ ወይም ከእቃው ጋር አብሮ ስለ እቃው የሚናገረው ዲስክሪፕሽን ያንን አንብበን ነው የምንሰራው ወይም እንዴት መስራት እንዳለበት የምናውቀው። ወደ ጋብቻም ስንመጣ ጋብቻን የመሰረተው እግዚአብሔር ነው። ጋብቻ ላይ እና የትዳር ህይወት ላይ የጮኝነት ህይወት ላይ ስለሚኖረው ችግርም ለማወቅ ወደ ተሰራበት ማኑዋል ነው መሄድ ያለብን። ያ ማኑዋል ደግሞ መጽሐፍ ቅዱስ ነው። የመጀመሪያው ጋብቻም ያለው መጽሐፍ ቅዱስ ላይ ነው። መስራቹም እግዚአብሔር ነው። ያንን መንገድ ስንከተል ነው ነገሮች የሚስተካከሉ። ስለዚህ እንደው በጣም ስጋዊ ርዕሰ ጉዳይ አድርገን እንዳናስበው፣ በእርግጥ ስጋዊ ነው፣ ግን መንፈሳዊ ህይወታችንን በጣም የሚነካ ርዕሰ ጉዳይ ነው። ሌላው የጾታ ጉዳይ ወይም ጾታዊ ፍላጎት የራሱ የእግዚአብሔር ስጦታ ነው። ይችን ነገር እናንሳና ወደ ዋናው ትምህርት እንመጣለን። የማን ስጦታ ነው? የእግዚአብሔር ስጦታ ነው። በወንድና በሴት መካከል ያለውን መፈላለግ ወይም ይሄ ጾታዊ ዝንባሌን የፈጠረው ሩካቤን የፈጠረው እግዚአብሔር ነው፣ ከመጀመሪያውም ማለት ነው። ስለዚህ አጠቃቀሙ ነው እንጂ ያንን ነገር የምናስኬድበት መንገድ ነው እንጂ ኃጢአት ሊሆን የሚችለው። ይሄ ፍላጎት በራሱ የማን ስጦታ ነው? የእግዚአብሔር የራሱ ስጦታ ነው። ከሌሎች ፍጡራን ሁሉ በተለይ ከእንስሳትም ከመሳሰሉት የሰው ልጅ የበለጠ ይሄ የሩካቤ ወይም የጾታዊ ግንኙነት ዝንባሌ አለው። ይህንን ዝንባሌ እግዚአብሔር የሰጠን ወይም ሩካቤን የሰጠን እንድንባዛ እንድንራባ ብቻ አይደለም። እንደዛ ቢሆን እግዚአብሔር እንደ መላእክት አንድ ጊዜ ብዙ አድርጎ ፈጥሮ መገላገል ይችላል? አይችልም። ቁጥራችን ብዙ እንዲሆን ከሆነ መላእክት አሁን ዘር የላቸውም። እንደምታውቁት መላእክት አሁን ባላቸው ቁጥር በተፈጠሩ ግን ተፈጥረዋል። ስለዚህ ዘር የላቸውም መላእክት። እኛ ነን ዘር ያለን እና የመላእክትን የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል ቅዱስ ጳውሎስ። የአብርሃምን ዘር ይዟል ይላል፣ የመላእክትን ዘር አይደለም። ምክንያቱም ዘር የላቸውም እነሱ። ዘር ቢኖራቸው ኖሮ አዳም የበደለው በደል ለእኛ እንደተረፈን የሳጥናኤል በደል ለመላእክት ይተርፋቸው ነበር፣ ለዘራቸው ስለሆኑ ማለት ዘሩ ስለሆኑ። ግን አይደለም እና እንድንበዛ አይደለም ሩካቤን የፈጠረው። እንደዛ ቢሆን እንድንበዛ ቢሆን ኖሮ በቀላሉ እግዚአብሔር ብዙ አድርጎ ይፈጥረን ነበር። ያ ብቻ አይደለም። ወይም ደግሞ እንደ እንስሳት
አሁን እንስሳት ሩካቤ የሚፈጽሙበት ሲዝን አላቸው ማለት መፈጸም የሚችሉበት ማለት ነው። የሚፈልጉ ባይፈልጉ ሳይሆን የሚችሉበት ሲዝን አላቸው። ከዛ ውጪ የመራቢያ ጊዜ ከሆነ ውጪ ሩካቤ የላቸውም። የሰው ልጅ የመራቢያ ጊዜ አለው እንዴ? የሚከለከለው የጾሙን ፍስኩ ምናምን ማለት አይደለም። የሰው ልጅ ሁልጊዜም ፖቴንሻሊ ሩካቤ ሊፈጽም እንዲችል ሆኖ ነው የተፈጠረው። ይሄ የሆነው ምንድነው? እግዚአብሔር ለመራባት ብቻ አይደለም ማለት ነው። ከዚያ ውጪ የባልና የሚስት የሩካቤ አንድነት የክርስቶስና የቤተ ክርስቲያን የማያቋርጥ ፍቅር ምሳሌ ነው። የማያቋርጥ ፍቅር፣ ሲዝን የሌለው፣ ወቅት የሌለው፣ መቼም የማያቋርጥ ሁልጊዜም በሩካቤ አንድ መሆን፣ ሁልጊዜም መውለድ እንድንችል ሆነን ነው የተፈጠርነው። ይሄ ደግሞ ቤተ ክርስቲያን ከክርስቶስ ጋር ያላት ግንኙነት ሁሌም አያቆምም። ሌላው ቤተ ክርስቲያን ክርስቲያኖችን መውለድ አታቆምም፣ ሁሌ ትወልዳለች፣ በጥምቀት ማለት ነው። የባልን ቦታ በክርስቶስ የሚስትን ቦታ በቤተ ክርስቲያን አድርጎ ቅዱስ ጳውሎስ በኤፌሶን መልእክቱ በሚገባ አብራርቶ አስተምሮታል። ስለዚህ ይሄ ሩካቤና በአጠቃላይ የጋብቻ የባልና የሚስት ትስስር መጽሐፍ ቅዱስ ያስቀመጠው ከክርስቶስና ከቤተ ክርስቲያን ፍቅር ጋር ነው እና የማያቋርጥ ርዕሰ ጉዳይ ነው እና ይህንን እንማራለን። እግዚአብሔር እንዲያስተምረን ቅዱስ ፈቃድ ይሁንልን። ዛሬ የምንማረው የብቸኝነት ጊዜ ነው። መቼስ ሰው እጮኝነትን ከመጀመሩ በፊት መጀመሪያ ምን ነበረ? ብቻውን ነበረ። ስለዚህ ብቸኝነትን እስቲ ትንሽ በደንብ መማር ያስፈልጋል። የብቸኝነት ጊዜን እንዴት ማሳለፍ አለብን የሚለውን በደንብ ሳናውቀው ወይም በደንብ ብቻችንን ሳንሆን ወደ እጮኝነት ከገባን ወደ ጋብቻ ከገባን ይህን እናብራራዋለን። አይዟችሁ። ብቻውን ያልሆነ ሰው አለ። ብቻውን ሆኖ ታውቃለህ? ብቻውን ያልሆነ ሰው አለ። ብቻውን ሆኖ ራሱ ገና ብቻውን መሆን የሚፈልግ ሰው አለ። በደንብ ማጣጣምም ያስፈልጋል ይሄ የብቸኝነት ጊዜን። አንዳንዴ ሰዎች የብቸኝነት ጊዜን በደንብ ሳይኖሩት ያሳልፉና ካገቡ በኋላ ይፋታሉ። ምን መሆን ፈልገው? ይህን ጊዜ በደንብ ቢጠቀሙበት ኖሮ መመለስ አይፈልጉም። እና እንደው ብቸኝነት በስንት ጣዕሙ ይላሉ። ይሄ የሚያሳየው ይሄንን ህይወት በሚገባ ስላልኖሩት ነው። ስለዚህ የብቸኝነት ጊዜን መጀመሪያ እግዚአብሔር የፈጠረው አዳምና ሔዋንን እንዲጋቡ ከማድረጉ በፊት መጀመሪያ አዳም የተፈጠረው ምን ሆኖ ነው? ብቻውን ሆኖ ነው። ስለዚህ እግዚአብሔር ከጋብቻ በፊት የፈጠረው ምንነትን ነው? ብቸኝነትን ነው። ስለዚህ ስለ ብቸኝነት ህይወት በሚገባ ማየት ያስፈልጋል። አዳም በገነት ሳለ ብቻውን የነበረበት አራት ቁም ነገሮች አሉ። ብቻውን አዳም እንዴት አሳለፈ ብቸኝነቱ? አንደኛ አዳም በገነት ውስጥ ከእግዚአብሔር ጋር ነበረ። አዳም በገነት ውስጥ ከማን ጋር ነበረ? ከእግዚአብሔር ጋር ነበረ። በእግዚአብሔር ፊት ነበረ። የመጀመሪያው የብቸኝነት ጊዜው መገለጫ በእግዚአብሔር ፊት መሆኑ ነው። ሁለተኛው አዳም በገነት ሳለ ምን ይሰራ ነበር ቢባል ገነት ውስጥ ይላል ኦሪት ዘፍጥረት ምዕራፍ 2 ላይ ልውሰዳችሁ። አዳም በኤደን ገነት ነበረ። ሁለተኛው አዳምም ከቁጥር 15 ምዕራፍ 2 ዘፍጥረት 2:15 እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይላል። ምን ይላት ዘንድ? ስራ ይሰራ ነበር። አዳም ገነትን ይኮተኩታት፣ ይጠብቃት፣ ያበጃጃት፣ ስራ ይሰራ ነበር ማለት ነው። ሁለተኛው ነገር ይሄ ነው። ዘፍጥረት 2:15 ላይ ገነት ውስጥ ይሰራ ነበር። ሶስተኛ አዳም እንስሳትን ሁሉ እግዚአብሔር ወደ እርሱ ያመጣለት ነበር፣ ስም ያወጣላቸው ነበር ይላል። እንደውም ቃሉን እንዳለ ላንብብላቸው። እግዚአብሔርም ይላል በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው ይላል። በምን ስም እንደሚጠራቸው ምን ይል ዘንድ? ያይ ዘንድ። እግዚአብሔር አዳም ስም ሲያወጣ እያየ ደስ ይለው ነበር። ይሄ ማለት ምን ማለት ነው? የፈጠረው ፍጥረት አይምሮውን ሲጠቀም እያየ እግዚአብሔር ደስ ይለዋል። ስም ማውጣት አሁን መፍጠር ነው የሚከብደው? ስም ማውጣት ነው የሚከብደው? የቱ ነው የሚከብደው? እግዚአብሔር በፈጠረው ፍጥረት ላይ ግን ስም አውጭ አደረገው። ስም አውጭነት እኮ ባለቤትነት ነው አይደለም? አሁን እኛ የሰው ልጅ ስም እናወጣለን እንችላለን? መብት ካለንም ያለን የማን ልጅ ላይ? በሰው ልጅ ስም አይወጣም። በሰው ድርጅት እንደዚህ ይሁን አንልም። ስለዚህ ስም ለማውጣት ምን መሆን ያስፈልጋል? ባለቤትነት። አሁን ሾም ያለው እስቲ እኔ የፈጠርኩትን አንተ ስም አውጣ አለው። ይህን ለምንድን ነው በደንብ ልታየው የሚገባው? ቅዱስ ጎርጎሪዎስ ዘኑሲ ሴንት ግሪጎሪ ኦፍ ኒሳ የሚባለው የቤተ ክርስቲያናችን ሊቅ ምን ይላል? እግዚአብሔር የሰው ልጅ አይምሮን ተጠቅሞ ሲፈላሰፍ፣ ቴክኖሎጂ ሲፈጥር የሚከፋው የሚቃወም አምላክ አይደለም። ምክንያቱም ይህንን አይምሮ የፈጠረው ምን እንዲያደርግ ነው?
እንዲያስብ ነው። ስለዚህ የሚያስብ ጭንቅላት ፈጥሮ ለምን አሰበ ብሎ የሚበሳጭ አምላክ አለ። ያይ ዘንድ ደስ ይለዋል። አዳም ስም ሲያወጣ እያየ እግዚአብሔር ደስ ይለዋል። ለእንስሳት ስም ሲያወጣ ሲያይ ደስ ካለው መኪና ሲሰራ፣ መድኃኒት ሲሰራ፣ ሌላ ቴክኖሎጂ ሲሰራ እግዚአብሔር ደስ ይለዋል አይለው? ስም ከማውጣት አልፈናል አሁን አይደለ? በጣም ተሻሽለን ብዙ ጥሩ ነገሮችም ሰርተናል፣ ደግሞ ብዙ መጥፎ ነገሮችም ሰርተናል። መጥፎ ነገር ስንሰራ ያዝናል፣ ግን ምን ጭንቅላታችንን መጠቀማችንን እግዚአብሔር ይወደዋል። ቅዱስ ጎርጎርዮስ ጨምሮ ምን ይላል? ከፈጠራቸው ፍጥረታት ሁሉ በአካላዊ አቅሙ ደካማው የሰው ልጅ ነው፣ ግን ሌሎችን ሁሉ መርቶ ገዝቶ ነው የሚኖረው። እንስሳትን ሁሉ አራዊቱን ሁሉ አባረን አይደለ? እኛ ቤት ሰርተን ነው የምንኖረው፣ ግን በጥፍር በጉልበት በኃይል ከኛ አራዊት ይበልጣሉ አይበልጡ? ይበልጣሉ። ቅዱስ ጎርጎርዮስ ምን ይላል? ሰው አሁን ጥፍር ቢሰጠው ኖሮ፣ በጣም ሹል ጥፍር፣ ጸጉር ሰውነቱ ጸጉር ቢኖረው ኖሮ፣ ልብስ ባይለብስ ኖሮ፣ በጣም ጉልበተኛ ቢሆን ኖሮ፣ አንደኛ በዚህ ጸባያችን አሁን ጥፍር ቢኖረን እንደው እርስ በርስ ተጨራርሰን አለ እኮ እንኳንም አልሰጠን እግዚአብሔር። ሁለተኛው ደካማ በመሆናችን ምክንያት ራሳችንን ፕሮቴክት ለማድረግ ብዙ ነገር ፈጠርን። ራቁታችንን ስለተፈጠርን በረደን፣ ሲበርደን ልብስ የሚባል ነገር መጣ ማለት ጭንቅላታችንን እንድናሰራው ነው እንጂ የማይሞቀን የማይበርደን ብንሆን ኖሮ፣ ጸጉር ያለን ብንሆን ኖሮ ይህ ሁሉ አይነት ልብስ ይመጣ ነበር? አይመጣም ነበር። እና የሰውን አይምሮ ውብ አድርጎ ስለሰራው ያንን አይምሮ እንዲጠቀም ከሌሎች ደካማ ፍጥረት አድርጎ ፈጠረው። አራዊትን አሸንፎ ገዝቶ በፊት ተስማምቶ ነበር የሚኖረው፣ ከውድቀት በኋላ ግን ይፈራቸዋል። ስለዚህ እነሱ ጉልበታቸውን ሲጠቀሙ እሱ ምኑን ተጠቀመ? ጭንቅላቱን ተጠቅሞ አራዊቱን አባሮ የተወሰኑትን አራዊት ደግሞ ለብቻ የሆነ ቤት ውስጥ አስቀምጦ ቅዳሜና እሁድ ልጆቹን ይዞ እየሄደ ይጎበኛል። እስቲ ገልብጣችሁ አስቡት። አሁን እንስሳት አራዊት ቢሆኑ እኛን የሚጎበኙ ሰዎችን አስቀምጠው እየመጡ ፎቶ ሲነሱ፣ አሁን ለእኛ ስንገለብጠው ነው የሚያስቀን እንጂ እኮ እንዲህ ነው እያደረግን ያለ ነው። ይህን ማድረግ የቻልነው ግን ምን ስለሰጠን ነው? አይምሮ ስለሰጠን ነው። በዙሪያው ያሉትን ስም ያወጣ ነበር ይላል። ስንት ነጥቦች አየን? አራተኛው አዳምም በገነት መካከል ተኝቶ ነበር። አዳምም በገነት መካከል ተኝቶ ነበር ይላል። ሙሉ ሐሳቡን ስናነበው አዳም በገነት እያለ ብቻውን ነበር፣ ግን የብቸኝነት ስሜት አልተሰማውም ወይም ተሰማው የሚል ነገር የለም። ምንድነው? እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደነበረ አየ። ሰው ግን ብቻውን ይሆን ዘንድ ምን አይደለም? መልካም አይደለም። ለመጀመሪያ ጊዜ ደስ ያላለው እግዚአብሔር ሰው ብቻውን መሆኑ ነው። የምትመቸውን ረዳት እንፍጠርለት አለ። ስለዚህ በአዳም ላይ በገነት ሳለ እንቅልፍ ጣለበት፣ በሰመመን ላይ አደረገው። የመጀመሪያውን አኔስቴዥያ ሰጥቶ የመጀመሪያውን ኦፕራሲዮን አደረገ ማለት ነው አይደለ? ከጎኑ አጥንት ወስዶ ሔዋንን ሰራ፣ ወደ እርሷ አመጣለት፣ ሔዋን ተሰጠችው ማለት ነው። ስንት ነጥቦች አየን? አራት ነጥቦች። አንድ ክርስቲያን የብቸኝነት ህይወት እንዴት መኖር አለበት የሚለው ከመጀመሪያው ብቸኛ ሰው ከአዳም አራት ነገሮች እንማራለን ማለት ነው። አዳም የመጀመሪያ ነገሩ ምንድን ነው? ከአራቱ ነጥብ አንደኛው ምንድን ነው? ከእግዚአብሔር ጋር ነበረ። አንድ ሰው የብቸኝነት ጊዜውን ማሳለፍ ያለበት አንድ ወጣት ከማን ጋር ነው? ከእግዚአብሔር ጋር። ከሔዋን ጋር ከመሆኑ በፊት አዳም ከማን ጋር ነበር? ብዙ ጊዜ ከእግዚአብሔር ጋር ሳይሆኑ ከሔዋን ጋር ይሆናል። ቀድሞ ከሔዋን ጋር የተጀመረ ወይ ደግሞ ቀድማ ከአዳም ጋር ከጀመረችው ከእግዚአብሔር ጋር ሳትሆን ብዙ ችግሮች ይፈጠራሉ። መጀመሪያ ቅድሚያ ልንሰጠው የሚገባው እንደ ክርስቲያን ከማን ጋር ያለንን ግንኙነት ነው? ከእግዚአብሔር ጋር። ይሄ ማለት መንፈሳዊ ህይወታችንም ማለት ነው። ሰው በህይወቱ ውስጥ ሌላ ሰው አጋር ከመጨመሩ በፊት መጀመሪያ ከእግዚአብሔር ጋር ያለን ግንኙነት ምንድን ነው? ስለ ሃይማኖቴ ምን አውቃለሁ? ስለ ምን ይላል? እንደውም ቅዱስ ጳውሎስ ብቻውን ቢሆን የተሻለ ነው ለማገልገል ራሱ እኔ ከሚያገባ ይልቅ መጀመሪያ ከእግዚአብሔር ጋር ቢሆን ይሻላል። እንደ ጳውሎስ ሐሳብማ ሰው ሁሉ እንደኔ ቢሆንና ጭራሽ ባያገባ ሁልጊዜም ብቻውን ቢሆን ደስ ይለኛል። ምክንያቱም ከሚስቱ ጋር የሆነ ሚስቱ እንዴት ደስ እንደሚያሰኛት ያስባል። ብቻውን ከሆነ ግን ቤተክርስቲያንን የእግዚአብሔርን ቤተክርስቲያን እንዴት ደስ እንደሚያሰኝ ያስባል ይላል። ያን ማድረግ ቢያቅተን ግን እስከ ጊዜው እንኳን የብቸኝነት ጊዜያችንን ከማን ጋር ማሳለፍ? ከእግዚአብሔር ጋር ማሳለፋል። ስለዚህ ወደ እጮኝነት ህይወት ያልገባ ሰው ከመግባቱ በፊት የመጀመሪያ ጥያቄው መጀመሪያ መንፈሳዊ ህይወቴ ምኑ ጋር ነው ያለው፣ የንስሐ ህይወቴ ምኑ ጋር ነው ያለው የሚለውን ማስቀደም ያስፈልጋል። አንደኛ ነው። ሁለተኛ አዳም ምን ያደርግ ነበር? ስለዚህ ወደ እጮኝነት ከመግባት በፊት ስራ መስራት አይቀድም? አያስፈልግም? ራስን መቻል ያስፈልጋል። አያስፈልግም?
ያስፈልጋል ሌላ ሰው ጨምሮ ከመስጨነቅ እንደው ሻይ ቡና ለማለትም እኮ ስራ ትንሽ ገብ ያስፈልግም ይሄን ስል አይኔ ድሜ ለቤተሰቦቼ የሞላቸው የተረፋቸው ናቸው የኪስ ገንዘብ አለኝ ስራ መስራት አያስፈልገኝም ማለት አትችልም ምክንያቱም የፈለገ ያብታም ልጅ ብትሆን የፈለገ የድሎት ኑሮስ ብትኖር ገነቱስ ነው ምን ነው እንዴ አዳም ስራ ይሰራ የነበረው የት ሆኖ ነው ገነቱስ ሆኖ አሁን ገነት ምን አይቆፈራል እስቲ እግዚአብሔር ያሳያል ተቆፍራ ያለቀላት እኮ ነች ያማረች ነች ግን ስራ የተፈጠረው ጥረግረ ብላ በኋላ ነው ይሄ መከራው ችግሩ ምናምን ነው እንጂ ስራ ግን የተፈጠረው ከውድቀት በፊት ገነትንም ይሰራ ነበር ይላል ስለዚህ እንኳን እዚ የተበላሽ ዓለም ላይ ሆነን ቀርቶ ገነት ላይ ብንሆንም ምን ማረግ አለብን መስራት እግዚአብሔር የመጀመሪያ የፈጠረው እንደው ስራ ነው ይባላል እግዚአብሔር በመጀመሪያ ሰማይንና ምድርን ምን አለ ፈጠረ ይሄ ራሱ ስራ ነው ስራውን ሰርቶስ ጨርስ ማንንም ፈጠረ ሰውን ፈጠረ እና ሁለተኛው ራስን መቻል ያስፈልጋል ነው ባጭሩ ስራ ማያዝ ምናምን ሳይሆን ራስን መቻል ያስፈልጋል ራስን መደገፍ ያስፈልጋል ሶስተኛው በዙሪያው ላሉ እንስሳት ስም ያወጣንም ስለዚህኛም ዙሪያችን ላሉ ለድመት ለውሻ ስም ማውጣት ማለት አይደለም ምክንያቱም ያ ጊዜ አልፏል ስም ወጥቶላቸው አልቋል ግን ሪዮት ዓለም ምን ነው ወይ አይዲዮሎጂ ምን ነው ዙሪያችንን ዲፋይን አድርገን መጨረስ ስለ ዓለም ያለን አስተሳሰብ ምንድነው በዙሪያችን ያሉ ሰዎችን በዙሪያችን ያሉ ነገሮችን አመለካከታችን አስተሳሰባችንን ዲፋይን አድርገን መጨረስ አለብን በኋላ መጣበታለሁ ግን እንደው ሩክሳኔ ለምሳሌ ጓደኞቻችን ይኖራሉ ማን ነው ጓደኛችን ከማን ጋር ነው ምንውለው ምንድነው ምንወደው ምንድነው ምንጠላው ይሄንን ሰው ዲፋይን አድርጎ መጨረስ አለበት የለበትም አለበት ሌላ ሰው ጨምሮ ከመሰቃየት በፊት ብቻውን በነበረ ሰዓት ዲፋይን አድርጎ መጨረስ አለበት አዳም በዙሪያው ያሉት እንስሳት ናቸው ለእንስሳት ስም አወጣ እኛ ደግሞ ስም እናወጣላቸው ብዙ የህይወት ፕሪንሲፕሎች ሊኖሩን ይችላሉ ጓደኞች ሊኖሩን ይችላሉ ሴቶች የሴት ጓደኛም የወንድ ጓደኛም ወንዶች የወንድም የሴትም ጓደኛ ይኖሩናል ስለዚህ ከጓደኞቻችን ጋር ያን ማን ነው ጓደኛዬ ብሎ መምረጥ ሊሆን ይችላል ይሄ የጮኝነቱን ሳይሆን ዝም ብሎ ጓደኝነቱን ማለት ወዳጆቻችን ምን አይነት ሰዎች ናቸው አንዳንዴ ሴቶች ከወንድ ጋር ወንዶች ከሴቶች ጋር ጓደኛ ሊሆኑ ይችላሉ ምንድናችሁ ሲባሉ አይ እንዲሁ ጓደኞች ነን የሚሉ ግን ዲፋይንድ ያልሆነ ጓደኝነት አለ አሁን እንደ ውጮኛ ብትሆኑ ከዚህ በላይ ምን ታረጋላችሁ የሚያስብሉ ማለት ሙሉ አብረው የሚውሉ አብረው የሚያመሹ በቃ እና እነሱም አይታወቃቸው ማለት ነው እየሰማችሁ ለራሳቸው ራሱ ዲፋይኒንግ ዘ ሪሌሽንሺፕ የሚባል ኮንሰፕት አለ ምንድነን ብሎ ራሱ መነጋገር ያስፈልጋል ቁጭ ብሎ እና ምንም ቦርደሩ ሳይታወቅ ከመጠን ያለፈ ብዙ ሰዓት አብሮ ማሳለፍ ብዙ ሰዓት አብሮ ማውራት ከመጠን በላይ አካላዊ ፊዚካል በጣም መቀራረብ ግን አይ ወንድም እና እህት ነን ወንድሜ ነው ልክ ነው ወንድም ነው ግን ወንድ ነው አይደለም እህት ናት ግን ሴትም ናት አይደለም ስለዚህ የራስ አይ እኔን ውስጤ ንጹህ ነው ምንም አላሰብኩም ልንል እንችላለን ግን ያኛው ሰው የሚያስበውን ነገር ማወቅ እንችላለን አንችልም ምን እንደምንፈጥር አናውቅ ብዙ ሰዎች ሳያስቡት እንደዚህ አይነት ጓደኝነት ውስጥ ገብተው ወደማይሆን መስመር ሄዶ ወይ ለቁም ነገር መብቃት አንድ ነገር ነው ብቻ ሳይፈልጉት የሚገቡበት ጓደኝነት አለ ወንድሜ ነው ይያሉ ማለት እና አንዳንዴ ራሳችንን ልባችንን ልናምነው እንችላለን ልናዘው እንችላለን ግን ስጋችንን ሰውነታችንን ማዘዝ እንችላለን አንችልም ፈተና ውስጥ አለመገዛ ነገር ውስጥ ራስን አለመክተት ነውና ለዙሪያው ስም አውጥቶ መጨረስ ያስፈልጋል ነው በብዙ ጉዳዮች ላይ ያለንን አቋም ጨርሰን ምናሳልፍበት ጊዜ ነው የብቸኝነት ጊዜ የመጨረሻው አዳም ተኝቶ ነበር አዳም የጉድለት ስሜት አልተሰማውም አዳም ቁጭ ብሎ እንደው ፈጣሪ ወይ እንደው በቃ ብቻዬን ታስቀረኝ እያለ አይደለም ሔዋንን ያገኘው አዳም በገነት መሬት ላይ ምን ብሎ ነበር ተኝቶ ነበር ያዘጋጀለት ማን ነው እግዚአብሔር ተኝቶ ነበር ማለት እኛ ፊዚካሊ እንተኛ ማለት አይደል አንድ ሰው ረዳቱን ለማግኘት ሴቷ ወንዱን ወንዱ ሴቷን ለማግኘት ተተኛ ማለት አይደለም ሐሳቡን መተኛት ማለት ሐሳቡን መተው መጣል ነው አይደለ ስለዚህ ሐሳባችንን ለማን መተው ነው ለእግዚአብሔር አዳም ከመጠን በላይ ኦብሰስድ ሆኖ እንደው ማንን ነው ማገባው እያለ
ስለተጨነቀ አይደል ልባችሁ ስለትዳር በማሰብ እንዳይከብድ እንግዲህ ልባሩ የመጀመሪያዎቹ ባልና ሚስት ታሪክ ውስጥ ነው የሁሉ ነገር እግዚአብሔር ያስቀመጠው እና አዳም ሐሳብም አልሰጠም ራሱ እንደው ማን ትሆንልህ ምን አይነት ትሆንልህ ቢባል ካለው ዕቀት አንጻር ምን አልባት ከእንስሳቱ በጣም ቆንጆ የነበረችው እባብ ነበረች ይባላል ስለዚህ ያዳም ዕቀት ቢገባበት ኖሮ ምን አልባት እባብ ምን መርጦ እንትይ ስለዚህ ከሱ ሐሳብና ዕቀት በላይ የማን ሐሳብ ይበልጣል ሙሉ ሐሳቡን ጥሎ የነበረው ለእግዚአብሔር ነው እዚህ ላይ በጣም እንደው እንድትይዙት አሁን ዋና ይሄንን ያስነሳይ ምክንያት ምንድነው የጉድለት ስሜት ሲሰማን አይደለም እጮኛ ወይም ጓደኛ ማያዝ ያለብን አንዳንድ ጊዜ አንዳንድ ሰዎች በዙሪያቸው ያሉ ጓደኞቻቸው ሁሉም ጓደኛ ካላቸው እጮኛ ካላቸው ሴቶቹም በተለይ እንግዲህ ወይ በሴቶቹ ወይ በወንዶቹ ያዘነብላ እናንተ ራስዎ ወቁት ግን መተው ስለ እጮኛቸው ሲያወሩ ያሳለፈው ነገር ምናምን ሲሉ እኔ ግን እንደው መቼ ነው ብለው በቃ እንደው ሲንግል ሆኖ ከመቆየት ብለው ወደዚህ ህይወት የሚገቡ ሰዎች አሉ። ወይ ደግሞ የሚያዋራቸው ሰው ከማጣት ይሄ በጣም አደገኛ ነው። የራበው ሰው ምግብ ይመርጣል? ይመርጣል አይመርጥም? ይመርጣል አይመርጥም? ያገኘውን ነው የሚበላው። ለምን? ስለራበው። ስለዚህ የሆነ ጉድለት ሲሰማን አይደለም ወደዚህ ህይወት መግባት ያለብን። አዳም አረ የእጮኛ ያለ የሴት ያለ ብሎ እንዳላገባ እንዳላገኘ ሔዋንን የጉድለት ስሜት በተሰማን ጊዜ ወደዚህ ህይወት መግባት በጣም ሪስክ አለ። ምንድነው የሚያመጣው መጥፎ ነገር? የሚያዋራን አተን ከሆነ ከሌላ ሰው ጋር አውርተን ልናሳልፈው እንችላለን። ግን በዛ ጊዜ ብቻዬን በሆንኩ ጊዜ ጓደኛ በሌለኝ ሰዓት አብራይ ነበረች አብሮይ ነበረ ተብሎ ወደዚህ ህይወት አይገባም። እንደዛ አይነት ስሜት ላይ ሆነን ምን ወስነው ውሳኔ ትክክል አይሆን ወይ በሃይማኖት የማይመስለን ሰው ውስጥ ወይ በመግባር ወይ በሌላ ነገር ማንግባባው ያንን ክፍተት ለመሙላት ብቻ ብለን በተራብን ሰዓት የበላነው ምግብ ስለሚሆን በጣም ብዙ ችግር ያመጣ። ስለዚህ የምልአት ሔዋን መጣ አላሟላችሁ ማዳ ምሉ ነበር። እንደውም ሔዋን ነሽ ከሱ የተገኘችው አይደል? ነው አይደለም? ከምልአቱ ነው እንጂ የተገኘችው ከሱ የሆነ ነገር ተወስዶ ነው እንጂ የተገኘችው ጎዶሎ ነበረብህ ለሙላለ ብሎ አምጥቶ አልሞላለት። ይሄም እንደሚያሳየው የእጮኝነት ህይወትን እንድንጀምሩም አጋራችንን እንድናገኝ የሚያደርገን ጉድለት መሆን የለበትም ምሉአን ነው መሆን ያለብን። የመጀመሪያው በጣም አይዲያል የሚባለው እግዚአብሔር ራሱ እጁን ያስገባበት ጋብቻ የሚያሳየው አዳም በምልአት እንጂ በጉድለት ሆኖ ሔዋንን ወደ ህይወቱ አላስገባም። እና መጠንቀቅ አለባችሁ። እድሜ አለ ከሌላ ኢንሴኩሪቲ አሁን እዚህ ህይወት ውስጥ ካልገባው መቼ ገባለው ከሚል ዝም ብለው የሚገቡ ሰዎች ከኮንሰርቱ ራሱ ፍቅር ሚዛቸው ከፍቅር ሚዘው ሰው ማለት እገሌን አፍቅሮ አይደለም አፍቅር አይደለም በቃ እንደው ማፍቀር ደስ ብሎት ሐሳቡን እንደው ዝም ብሎ ወዶት የሚገባበታልና እዚ ላይ እጅግ በጣም መጠንቀቅ አለብን። ራስን መቻል ያስፈልጋል። ሌላው ብቻ መሆን ያስፈልጋል። ካራቱ ውጪ ምን መሆን ያስፈልጋል? ምን መሆን ያስፈልጋል? አዎ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ነው እግዚአብሔር ረዳት የጨመረለት። ይሄ ማለት አዳም ብቻውን ነበር። እኛም ብቻችንን መሆን አለብን ሌላ ሰው ወደ ህይወታችን ከመጨመራችን በፊት። እንዴ ብቻዬን ነኝ እኮ ካላችሁ ብቻ መሆን ራሱ ብዙ መስፈርቶች አሉት። ለምሳሌ በወጣትነት ጊዜያችን ውስጣችን የተለያየ አይነት ስብዕናዎች ይመላለሳል። በአስተሳሰብ በጣም ብዙ አይነት በአሁን ልጆች ሆነን በወጣትነት ጊዜ በጣም early የሚጀምር ሪሌሽንሺፕ በጣም አስቸጋሪ የሚሆነው እድሜ ቢደርስም አንበስልም። ሙዝ አሁን የሚበላው ሲደርስ ነው አይደል? ነው እንዴ? ሙዝ የደረሰት ልክ ሲደርስ አንስተን ልጠን እንበላለና ሙዝ የደረሰው ሊበላል? ምን መሆን አለበት? ሙዙ መብሰል አለበት። እድሜ ስለደረሰ ለሪሌሽንሺፕ በቂ ነው ማለት አይደል? ማቹር ማድረግ አለበት። እና በጣም በተለይ ወንዶቹ እንግዲህ ሳይንሱም እንደሚደግፈው ቶሎ አንበስልም አይደል? እውነት ለመናገር ማቹሪቲ ላይ ትንሽ እህቶች ቀደም ይላሉ። ለዚህ ነው በጣም early የሚጀምር ሪሌሽንሺፕ ላይ በጣም እህቶች ይጎዳሉ። ለምን? ወንዱ ገና አልጨረሰም ገና ብቻ ማቹሪቲው ገና ስለሆነ በጣም በልጅነት የተጀመሩ ጓደኝነቶች በጣም መቆሳሰል በቃ መጎዳዳት በጣም መሰባበር በኋላ መታየት እስከማይፈልጉ ድረስ ከሱ ጋር ከሷ ጋር ያሳለፉት ብለው ቀጣይ ህይወታቸው ላይ ጠባሳ እስኪሆን ድረስ የሚጎዱት ብስለት ስለሌለ ነው።
እና ብቻውን ሳይሆን ወደዚህ ህይወት ሰው መግባት የለበትም ማለት ራሱን ዲፋይን አድርጎ ሳይጨርስ። አሁን አንድ ሰሞን እንደው ዓለም ዋንጫ ሰሞን ሲሆን እግር ኳስ ተጫዋች መሆን የሚያምረው ከሆነ ደግሞ እንደው አንዴ ዶክተር አንዴ ፓይለት ያየውን ማለት ነው በሙያ እንኳን አንዴ ኮስተራ መሆን ነው የሚያስፈልገው ብሎ ኮስተርን አንድ ደግሞ ጥሩ ተጫዋች ሰው ሲያይ ተጫዋች መሆን የሚፈልግ አንዴ ጉረኛ አንዴ ደግሞ ትሁት እኮ በእኛ ቤተክርስቲያን ንፋስም ነፈሰ ዝናብም ዘነበ ሚል አለ እዚህ በወንጌል አይደለ ያንንም ቤት መጣው ግን በአለት ላይ ስለጸ ይህን ሲተረጉሙት መጀመሪያ ዝናብ ዘነበ የተባለው እና ንፋስ ነፈሰ የተባለው ይላሉ ነፋስ ፍሬን ከገለባ እንደሚለይ አንድ ሰሞን መንኩስ ሚል ሐሳብ ይመጣበታል አንድ ወጣት ነው ነፋስ ፍሬን ከገለባ እንደሚለየው ምናኔ የሚያምረው አለ በቃ የምን ጋብቻ ንስ አባቱ ጋር ሄዶ በቃ አባቴ እኔ ይቻለ ማስጠልታኛለች መመንኮስ ነው የምፈልገው ተው ቢባል ራሱ አይሰማም ተው ቢባል አይሰማም ይሄ ነፋስ ነፈሰ ነው ፍሬን ከገለባ የሚለይ ቆይቶ ደግሞ ዝናብም ምን አለ ዘነበ ደግሞ ዝናብ ከዘነበ ፍሬ ነው አለም ያፈራው አግባ የሚላሰ በቃ እነ ኤልያስ እነ መጥምቁ ዮሐንስን ሲተርክ የቆየ መነኮሳቱን ሲያነብ የቆየው ይቀይረውና አሁን ደግሞ እና አብርሃም ይታዩት አብርሃም እና ሳራ እንዲህ በጋብቻም እኮ ስንት ነገር አለ ብሎ አሁን አግባ የሚል ሐሳብ ደግሞ ይመጣበት ሶስተኛ ጎርፍም ጎረፈ ይላል ምን ጎረፈ ጎርፍ ደግሞ የምን ጋብቻ የምን ምንኩስና እንደፈለኩኝ ለምን አልኖር መጨናነቅ አያስፈልግም እንዴ ማለት ቤቱን ባለት ላይ ከሰራ ማለት በቃለ እግዚአብሔር ላይ ከመሰረተ በመጣበት ሐሳብ ሁሉ ራሱን አይቀያየር በመጣበት ሐሳብ እና 30 ነገር መሆን አንዴ መነኩሴ መሆን አንዴ ደግሞ በጋብቻ መሆን አንዴ ኮስታራ አንዴ ይሄ ሰውዬ ብቻው ነው እንዴ ውስጡ ብዙ ሰዎች አሉ የሚቀያየሩ በየጊዜው የሚጎሉ ማለት ነው ስለዚህ ብቻውን ሳይሆን አሁን ወደዚህ ህይወት ከገባ አብራው የምትሆነው አንሴት ወይ አብሯት የሚሆነው ወንድ ስቃይ ውስጥ ነው የሚከቱት ምክንያቱም የተገናኙ ቀን የሆነውን ይዛ ነው አይደል አብራው የምትሆነው ነው አይደለም ይሄ ሰው ይቀይራል እኮ ገና ስለዚህ ምን አይነት ተለዋዋጭ እስስት ነው የሚያሰኘው ሰዎች እንዲጣሉ የሚያደርጋቸው ራሳቸውን ዲፋይን አድርገው አልጨረሱ ይሄ ሰልፍ አክቹዋላይዜሽን የሚባለው ማለት ነው እስቲ እኔ ማን ነኝ ብለህ የብቸኝነት ጊዜ ራስን ዲፋይን አድርገህ የምትጨርስበት እንደውም ከራስ ጋር መነጋገር አሁን እኔ አሁን አንተ ራስን መጠየቅ ያለብህ እኔ ራሴን ባገኘው አገባዋለሁ ወይ ብለህ እየሰማችሁኝ እስቲ አሁን ያለውትን እኔን ባገኘው ሴቱ ቢሆን ወንዶች ማሰብ ያለባችሁ አገባዋለሁ ይሄን ሰውዬ ሴቲቱም እኔ ወንድ ቢሆን አገባዋለሁ ወይ ማንነቴ ራስን መመዘኛ በውቀትም በሌላ በብዙ ነገሮች በመንፈሳዊውም በስጋዊውም ራሳችንን ቢውልድ እናደርግበት ጊዜ ነው የብቸኝነት ጊዜ ማለትና እንደዋዛ እንዳናየው አንድ መሆን ያልቻለ ሰው ሁለት ሊሆን አይችል መጀመሪያ ራሱን አንድ ማድረግ አለበት አዳም ሔዋንን ለመጨመር መጀመሪያ ብቻውን ነበር ስለዚህ ይሄ በጣም አስፈላጊ ነው ሌላው የብቸኝነት ህይወት ግለኝነትን ይሄ ሰልፊሽ መሆንን ወይም ግላዊነትን አሶግደን የምንጥልበት ነው አንድ ወንድ ጮኛ ለመጨመር አንዲት ሴት ጮኛ ለመጨመር ይሄ ግላዊነት አሁን አንዳንዴ ምን አይነት ሴት ነው የምትፈልገው ሲባል አንድ ወንድ በቃ የምትንከባከበኝ የምትወደኝ እንዲምታረግልኝ ይሄ ሰውዬ ለዚህ ጉዳይ ዝግጁ አይደለም እንዲማረግላት ማለት ካልቻለ እንዲማረግለት ማለት ካልቻለች እራ አንዳንዴ ስለራሱ አውርቶ የማይጠግብ በቃ እንደው ራሱን መሳ የሚቃጣው ሰው አለ አንዳንዴ ስለራሱ አውርቶ በቃ እኔ ይገርምሻል ብሎ ቁጭ አርጎ አንዲት ሴት ስለራሱ ለማውራት ብሎ ጓደኝነት የሚጀምር ማለት ይሄ ጥሩ የሬዲዮ አየር ሰዓት ምናምን ያስፈልጋል እጮኛ አይደለም ያስፈልግ በቃ ገጠመኙን ያሳለፈውን ስለራሱ አውርቶ እስቲ ደግሞ በቀረው ሰዓት ደግሞ አንቺ እስቲ ስለኔ ምን ታስቢያለሽ ይሄ ሰው ለማፍቀር ዝግጁ ነው አይደለም ፍቅር የሚባለውን ነገር ጭራሽ ኮንሰፕቱን አልተረዳውም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 7 ጀምሮ የፍቅርን ጸባያት በደንብ ገልጾልናል አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 7 በጣም የሚገርም ነው
ፍቅር ይታገሳል ይላል። ፍቅር ምን ይላል? እኔ አንድ ነገር ብትናገረኝ አልፈልጋትም ካለ ይሄ ሰው ማፍቀር ገና ዝግጁዋል። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም። ፍቅር ምን አይልም? አይቀናም። እሷ ከሌላ ወንድ ጋር ስትሆን ማለት አይደለም። እሱ እንኳን ይሄ ለእግዚአብሔር ፍቅር ምሳሌ ተደርጎ ተጠቅሷል። እሱ አይደለም ቅናት ተብሎ የሚታየው። ፍቅር አይቀናም ማለት ወንዱ ሴቷ በጣም ብትበልጠው አካዳሚካሊ ወይ ኢኮኖሚካሊ በጣም ሰክሰስፉል ብትሆን የሚበሳጭ ከሆነ አይወዳትም ማለት ነው። ኢጎውን ማስቀመጥ አለበት ካፈቀረ። ሌላው አይመካም፣ አይታበይም። እኔ እኮ እንዲህ ነኝ እያለ በሀብቱ በንብረቱ በእውቀቱ እሷ ፊት በጣም ያው ወንዶች ላይ በጣም ጨከንኩን የወንድ ስለሆንኩ ነው። በኋላ ብዙ ፌሚኒስቶች ስላሉ ችግር እንዳይፈጥሩብኝ እና አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም። ምን አይፈልግም? የራሱን። በጣም ይሄ በጣም የፍቅርን ምንነ ውድነት ነው። የራሱን አይፈልግም፣ አይበሳጭም፣ በሆነ ባልሆነው አይበሳጭም፣ በደልን አይቆጥርም። አንዳንዴ ሪሌሽንሽፕ ውስጥ ከተገባ በኋላ 10 ዓመት በሪሌሽንሽፕ አስሩን ተውት 5 ዓመት የቆዩ ሰዎች ትዝ ይልሻል፣ የተገናኘን በሶስት ወሩ 5 ዓመት ሆኗቸው አለ። በደልን አይቆጥርም ማለት ይሄ ነው። በተጣሉ ቁጥር ያለፉትን ዓመታት በሙሉ የተጣሏቸውን ጉዳዮች የሚነሳ ከሆነ በደልን የሚቆጥር ነው። ይሄ ፍቅር አይደለም። መርሳት አለበት ማለት ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። ዝም ብሎ አይጠራጠርም። ዝም ብሎ ኮንስፓይሬሲ ቲዮሪ ሲያስብ አሁን እሷ ከገሌ ጋር ሄደችው አሁን እውነት ነው። ይሄ ፍቅር ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢትም ቢሆን ይሻራል፣ ልሳኖችም ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል ብሎ ቅዱስ ጳውሎስ ገልጾታል። ስለዚህ እዚህ ስቴት ላይ ከሌለ አንድ ሰው እዚህ ነገር ላይ ካልደረሰ ገና ለማፍቀር ዝግጁ አይደለም። ሌላ ሰው ጨምረን ማሰቃየት ነው የሚሆነው። እና የብቸኝነት ጊዜ መንፈሳዊ ህይወትን ማሳደጊያ፣ ቁሳዊነትን በቁስ እንደዚህ ስለ ልብስ ስለ ቁስ ስለ እንደዚህ አይነት ነገር ይሄ የፍቅር ጸባይ አይደለም። ስለዚህ የብቸኝነት ጊዜ ማለት ራሳችንን ቢውልድ የምናደርግበት ብዙ መስማትና ትንሽ የምንናገርበት። ሰው ለመናገር የዘገየ ለመስማት ምን ያለ ይሁን የፈጠነ ይሁን ተፈጥሮ እንኳን አያስተምራችሁም ይላል ቅዱስ ዮሐንስ አፈወርቅ። ጆሮአችሁ ሁለት ነው፣ አንደበታችን ግን ምንድን ነው? አንድ ነው። ጆሮአችን ክፍት ነው፣ ምላሳችን ግን ጥርስ አለ፣ ደግሞ ከንፈር አለ። እና ትንሽ እንደው እንዲዘገይ እኮ እንድናስብበትም ነው። ከተፈጥሮ አትማሩም ወይ? ጆሮ ሁሌ ክፍት ነው፣ ሁሌ ለመስማት የፈጠንኩን፣ አንደበትህ ግን የተሰበሰበ ይሁን። አንድ ምላስ ሁለት ምላስ ቢኖረ ምልን ነው? ሁለቱም እያወሩ ብዙ ችግር ነው የሚመጣው። ስለዚህ ከተፈጥሮ እንኳን ተማሩ ብሎ ቅዱስ ዮሐንስ አፈወርቅ ተናግሯል። እና ለሌላው ማሰብ መጀመር፣ ተነጋግሮ መግባባትን መጀመር፣ እማታውቀውን ማወቅ። ሁሉን አውቃለሁ ማለት ላይ ካለ ጓደኛ ለመጨመር በህይወት ውስጥ ገና ዝግጁ አይደለህም ማለት ነው። እና ለማፍቀር ወይም ዝግጁ መሆን የሚያስፈልገው በእነዚህ ነው። የብሬን ፕሮሰሱን እስኪያልቅ ድረስ ባለው ራስን ቢውልድ እያደረጉ መቆየት። ሰው ጨምሮ ትልቅ ኃላፊነት ያለው ህይወት ነው ህይወት። እና በጣም ማቹር ሳናደርግ እንገባበትና እኛም እንሰበራለን፣ ሌላውን እንሰብራለን። አንድ ልጨምርና ወደ መጨረሻው እመጣለሁ። ሌላው ልብን መጠበቅ ያስፈልጋል። አንዳንድ ጊዜ በጮኝነት ህይወት የግድ እኮ ላላገባው እችላለሁ። በሚመጣው ሳምንት እናየዋለን። ግን እንትያይ እየተባለ በጣም ብዙ ነገሮች የብቸኝነት ጊዜም ብቸኛ ሆኖ ላለማቆየት ለጊዜው የሚጀመሩ ሪሌሽንሺፕስ አሉ። በጣም መጥፎ ነው ይሄ። ምንድነው ልባችን መጠበቅ አለበት። መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ ልጄ ሆይ ልብህን ጠብቅ ይላል። ምንህን ጠብቅ? ልብህን ጠብቅ። እና እግዚአብሔር ሲሰራው ይሄንን ፍቅር የሚባለውን ነገር ሲሰጠን፣ ጸጋውን ሲሰጠን ለአንድ ጊዜ እንድንጠቀመው፣ ከአንድ ሰው ጋር ብንጠቀመው በጣም እስከ መጨረሻው እንድንኖርበት ተደርጎ የሚሰጠን የሆነ መድኃኒት፣ የእድሜ ልክ መድኃኒት አድርጋችሁ ቁጠሩት። ያንን ከዛም ከዚህም ጋር የተጠቀመ ሰው ለምሳሌ አንድ ወንድ ለአንዲት ሴት በቃ እወድሻለሁ ያለ አንቺ መኖር አልችልም ብሎ በጣም ፍቅር የሚያሳይ ንግግር ተናገረ። ያለ አንቺ መኖር አልችልም፣ ከአንቺ የሚበልጥብኝ የለም አለ። ይህን ሰው ይህንን ለምሳሌ በቴክስት ቢሆን የሚጽፈው ለአንድ ሰው ሲሆን ወይም በንግግር ቢሆን ለአንዲት ሴት ሲሆን ጥሩ ሊሆን ይችላል። ለአስር ሴቶች እንደዚህ ቢልስ? ያለ አንቺ መኖር አልችልም፣ ለእኔ ከአንቺ የሚበልጥብኝ የለም ብሎ ለስንት? ዋጋውን እያጣ ይመጣል አይመጣም?
እንኳን በሌላ ሰው እሱ ራሱ መጀመሪያ ፍቅሩን ሲገልጽ ሲጠቀመው ሲናገረው ምን ያረጋው ነበር ከልቡ ሊሰማው ይችላል። ለብዙ ሰው ያለው ሲመጣ ግን አባባል ይሆነ ነው የሚመጣው። እንደ ቴምፕሌት የተሰጠው ነው ያለ ያለው እንጂ የሚሰማውን አይደለም። በዚህ መሃል ኦነስቲያችንን እናጣለን፣ ንግግራችን ዋጋ ያጣ ይመጣል። ስለዚህ ልባችሁን ጠብቁ ይላል መጽሐፍ ቅዱስ። ምናችሁን ጠብቁ? ልባችሁን። ለጊዜው ብላችሁ ይሄ አመንትታችሁ ብቻዬን ከመሆን ብላችሁ እንደዚህ አይነት ህይወት ውስጥ አትግቡ። ጥያቄዎች ጠይቃችሁ ነው የምጨርሰው። በተለይ በወጣትነት በብቸኝነት ህይወት ጊዜ አንዱ የምንፈተንበት ፈተና ማንን ነው እንዳገባ እግዚአብሔር የሚፈልገው? ብዙ ጊዜ ግቢ ጉባኤያት ላይ እንዲህ አገልግሎት ስናስተምር ጥያቄና መልስ ዝግጅት ጥያቄና መልስ ሲደረግ ተማሪዎች ሁሌም የሚጠይቋት ጥያቄ አለች። ፈቃድ እግዚአብሔር በምን ይታወቃል? የማን ፈቃድ? ይሄ ጥያቄ አሁን እንደው ስለ ፈቃድ እግዚአብሔር መስሏችሁ ከሆነ በእውነት የዋሆች ናቸው። ማንን ላግባ ለማለት ፈልገው ነው። ብዙ ጊዜ ተማሪ እንዲህ አይልም በግልጽ እንጂ ብዙ ጊዜ ማንን እንዳገባ ነው እግዚአብሔር የሚፈልገው። በተለይ መንፈሳዊ ህይወት ላይ በደንብ ዲቮትድ የሆኑ ሰዎች ምን አይነት ሰው ነው ማንን ነው እግዚአብሔር እንዳገባ የሚፈልገው የሚል በጣም ጭንቀት አለ። እና የኛ ድርሻ ምንድነው? የፈጣሪ ድርሻ ምንድነው የሚለውን በደንብ ግልጽ አድርገን ማወቅ አለብን። ይሄን ካላወቅን በጣም እንቸገራለን። እኛ ውስጣችን መስፈርት አለ። እኔ ባገባው ባገባት ብለን የምናስባቸው የሆነ አይዲያ ለሰው ይኖራል። እንዲህ ቢሆን ብለን እና እግዚአብሔር ደግሞ እንድናገባ የሚፈልገው ሰው አንድ ጥያቄ ልጠይቃችሁ። እግዚአብሔር ላንተ ወይ ላንቺ ያዘጋጀው ያዘጋጃት ላንተ የምትሆን ላንቺ የምትሆን ሰው አለ የለም? መልሱልኝ። የለም። ይሄ ግራጎን ምናምን የሚለው ኮንሰፕት በጣም የብዙ ሰው ህይወት ያመሰቃል። አንድ ሰው አለ የሆነ ቦታ የተዘጋጀችልኝ ብለው ሰዎች በዚህ ነፍሳቸው በጣም ይጨነቃል። በምን ለወቃት ብለው ያንን ሰው በምንድን ነው? እንደዚህ ከሆነ ለሆነ ሰው እግዚአብሔር ያዘጋጀው የሆነ ሰው ካለ፣ ለሆነች ልጅ፣ ለሆነ ወንድ፣ ለሆነ ሴት ያዘጋጀው የሆነ ሰው ካለ አሁን ዓለም ላይ በሚሊዮን የሚቆጠሩ ሰዎች አሉ። እሺ መቼስ የምርጫውን እንትን እናጥበውና ከኢትዮጵያውያንም እዚህ ከተማ ውስጥ የምንኖርበት አካባቢ ውስጥ ካሉ ሰዎች የትኛዋን ነው እግዚአብሔር ለእኔ ያዘጋጀው? ይህን ለማወቅ በጣም የሚሰቃዩ ሰዎች አሉ። ወይ በህልም እንዲነገራቸው ነግሮኛል አንቺ ነሽ የሚገርመው ደብዳቤ ግልባጭ አለው አይደል? አለ የለውም? ግልባጭ እሷ ለአንተ ትሁን ሲባል ያ ደብዳቤ ግልባጭ ለሱ መድረስ የለበት፣ ለሁለቱም መድረስ አለበት። እና እግዚአብሔር እንቀርቶ እኛ ራሱ ማመልከቻ ስንጽፍ ለሁለቱም ሲሲ ሳናረግ ኢሜል አናረግ። እና በጣም እንኳን በጋብቻ ቀርቶ በጣም ይገርማል። እንዲህ አይነት ነገር ሰምታችሁ እንዳትደነግጡ። የሆኑ የበቁ አባት ነግረውኛል አንቺ ነሽ ምናምን እንደዚህ ብሎ ነገር የለም። እንኳን በዚህኛው ጋብቻ ቀርቶ ለምሳሌ እመቤታችን ጸንሳ ወለደች። በእመቤታችን መጽነስ መውለድ ላይ ዮሴፍ ድርሻ አለው የለውም? የጸነሰችው ከዮሴፍ ሳይሆን በምንድን ነው? በመንፈስ ቅዱስ ነው። ግን ለዮሴፍ ተነግሮታል አልተነገረም? የጸነሰችው በመንፈስ ቅዱስ ነው ተብሎ ግልባጩ ደርሶታል። ይመለከተዋላ። አብሮ መንከራተቱ ይቀራል? መሰደዱ ይቀራል? ስለዚህ አትፍራ ማርያምን ለመውሰድ ተብሎ ባገባትም እንኳን ከእሷ ባይወልድም እንኳን ዮሴፍ ተነግሮታል። ማኑሄና ሚስቱን ታሪክ ታስታውሳላችሁ? የሶምሶን ወላጆች መልአክ መጥቶ ቅዱስ ሚካኤል አናገራት፣ ልጅ ትወልጃለሽ ሶምሶን ይባላል አላት። እሺ ብላ ሄደ መልአኩ። ከዛ ለባሏ ነገረችው ለማኑሄ። አይ በቃ ጥሩ ብለው ወደ ቀጣዩ ሂደት አልሄዱም። እሷን ያናገራት መልአክ ወደ እኔ ይምጣ ብሎ ጸለየ። ግልባጩ ሊደርሰው ይገባል አይገባም? እባክህ ድጋሚ ና እግዚአብሔር ሰው ብሎ ጸለየ። መልአኩ መጣ፣ ለሁለቱ በትክክል መልእክቱ ደረሳቸው። ስለዚህ ይሄ ህልም አይቻለሁ፣ ራእይ አይቻለሁ፣ የበቁ አባት ነግረውኛል፣ ወይ ደግሞ ይሄ ያላቸውን የፕሪስቱዳቸውን ወይም ንስሐ አባታችንን መብት የለውም እገሊትን እገሌ አግባ ማለት አይችልም። በቤተክርስቲያናችን አስተምሮ ማለት አይችልም። እገሌ እገሌን የሚል እንደዚህ አይነት ትምህርት የለም። እና ለማወቅ እንቸገርና ማን ነው እግዚአብሔር? አንዳንድ ሰዎች እጣ ያወጣል። በቃ ስሙ በዚህ የሚጀምር ምናምን ብለው እጣ ያወጡና ያወጡት እጣ ከሚፈልጉት ጋር አይመጣም አለ።
እስቲ ደግሞ ሁለተኛ ለሞክረኝ ሁለተኛ ይሞከራል ሶስተኛ ደግሞ ይላል አይ ለነገሩ ወጣ ይሰራም እንላለን ምን ፈልገው ሳይሆን ስለዚህ ይሄ ፕሪዴስቲኔሽን የሚባል ትምርት የኛ ቤተክርስቲያን ትምርት አይደለም አስቀድሞ የተወሰነልህ የግራ ጎን ይሄ ዘፋኞቹ ምናም ኢንተርቴን አርገው በመሰረቱ የግራ ሚል የለም ግራ ይሁን ቀኝው መጻፍ ቅዱስ ላይ አልጻፈ ትርጓሚያችን ምንድነው የሚለው ግራ ቢሉን እንደዚህ ነው ቀኝ ቢሉን እንዲህ ነው ብሎ ለሁለቱም ከፍቶ ነው የተወው እንጂ የግራ ዘፋኞቹ ናቸው የዘፈኑት እንጂ በእኛ ቤተክርስቲያን ነው አይ ምታገባት አሁን የትምርት ሲሰማ ብዙ ጊዜ ውስጣችን የቆየ ፕሪጁዲስ ስለሆነ አይ የዛሬው ትምርት እንኳን ትንሽ ልክ አይደለም እኔም ማገባው ግራ ጎኔ ነው እስቲ ግራ ጎናችን ከሆነ ጥያቄ ልጠይቃችሁ አንድ ሰው በእድሜ የምትበልጠውን ሴት ማግባት ይችላል አይችል በመጽሐፍ ቅዱስም ይችላል ይችላል ምን ችግር ከተስማሙ ችግር የለውም በአለማችንም እድሜ በእድሜ ሚስት ሴት የምትበልጠው ወንድ የሚያንስ ተጋብቶ ያውቃሉ አያውቁ መልሱልኝ አንድ ወንድ የሚያገባው ምን ነው ብለን ከሱ ጎን የተገኘችው ነው አይደል ማን ነው ቀድሞ የተፈጠረው የሰው አጥንት ነው እንዴ የሚወስደው ትንሽ ረዘም አይልበት ምክንያቱም ከሱ ቀድማ የተፈጠረች ስለሆነ የሌላ ሰው አጥንት ነው እየወሰደ ነው ስለዚህ እሱ መቅደም ሊኖርበት አንድ በሉ ሌላው አንድ ሰው ይሄ ሶልሜት የሚባለው ኮንሰፕት በመሰረቱ ሶልሜት የኛ ሶልሜት ክርስቶስ ነው በክርስትና ሶልሜታችን ክርስቶስ ነው እንደዚህ ተርሙን ራሱ ብዙ አትደግፈው ቤተክርስቲያን አንድ ሰው ላንተ የተዘጋጃለ የሚለው አንደኛ ከ6 ቢሊዮን ከ7 ቢሊዮን ህዝብ እንዴት ነው የምትለየው ሁለተኛ ያላገቡና ሳያገቡ የሞቱ ሰዎች አሉ የሉ ለነዚህ ሰዎች አልተዘጋጀላቸው ማለት ነው አልተዘጋጀላቸው ማለት ነው ወይ ሌላው መነኮሳት አሉ የሉ አያገቡ መነኮሳት እማያገቡት ስላልተዘጋጀላቸው ነው ስላልተዘጋጀላቸው ከሆነ መጽደቅ የለባቸውም በመንኩስናቸው ምክንያቱም የመነኮሱት ስለሌለ ነው ግልጽ ነው አይደል ስለሌለ ነው የመነኮሱት የሚሆነው ሌላው ካንድ በላይ የሚያገቡ የሉም ባለማችን አሉ ይሉ ለነሱ ስንት ነው የተዘጋጀው እ ብዙ ችግር ያመጣል ሌላው በእኛ ቤተክርስቲያን ትምርት አንድ ሰው ብትሞትበት ሚስቱ ሌላ ማግባት ይችላል አይችልም ይችላል አይችልም ይችላል እስከ አራት ይችላል አራት ሶስት ጊዜ ብለ እግዚአብሔር አልፈቀደውም በንጽህና መኖርን ነው ተው ይባላል ግን ዝሙት ከመሰራና ኃጢያቱን ከመያበዛ እንዲያገባ ይፈቀድለታል ይችላል ስለዚህ አሁን አንድ ወንድ አገባ ሚስቱ ሞተችበት ስለዚህ ሌላ አገባ ለሁለተኛ ጊዜ ለዚህ ሰው የስንት ነበር የተዘጋጀለት አንድ ተዘጋጅቶ እሷ ስትሞት ደግሞ ተጨማሪ ተብሎ ነው የተዘጋጀለት ሁለተኛ እቺ ሁለተኛ ያገባት ሴት ለሷ አንድ ሁለተኛ ነበር የተዘጋጀለት ሞቶበት ይመጣ ማለት ነው ሶስት ሲሆን አንድ ሶስተኛ የመጨረሻው በጠለፋ ያገቡ ሰዎች አሉ ይሉ አሉ ይሉ ስለዚህ እነዚህ ያጠለፉ ሰዎች ምን አጠፉ የተዘጋጀለት ነው አይደል ሰው የሚያገባው ስለዚህ ጠላፊው ታዞልኝ ነው ካልሰጠኩ አይሆን ስለዚህ ባጭሩ ይሄ ጽንሳሳም በጣም ብዙ ችግር የሚያመጣ ነው ይሄን ስላችሁ እግዚአብሔር አላዘጋጀም ማለት አይደለም ሁሉን ያዘጋጀ ማን ነው እግዚአብሔር ነው ላንተ አሁን አንድ ያልተዘጋጀም ስል እዚህ መሃል ውይ እኔ እኮ ተዘጋጅቶልኛል ብዬ ነበር ብላችሁ ተስፋ እንዳትቆርጡ የበለጠ ተስፋ የሚሰጥ ነገር ለመናገር ነው የሚያነሳው ለኛ የተዘጋጁ ለኛ የሚሆኑ 100 200 ሰዎች በመድር ላይ ሊኖሩ ይችላል 1000 ሊኖሩ ይችላል እየሰማችሁ ነው ይሄ ፕሪዴስቲን እንደሆነ በቃ እሷን ነው ታገባው ተብሎ የተወሰነ እንደዛ አይነት ውሳኔ ነው ፖቴንሻሊ ለአንድ ወንድ በትክክል የምትሆን ለአንዲት ሴት በትክክል ሊሆኑ የሚችሉ አንድ አይነት ስብዕና አንድ አይነት እኛ ለኛ ሊስበን የሚችለው ኳሊቲ ያላቸው ሰዎች አሉ በጣም ብዙ ሰዎች አሉ ሁሉን ያዘጋጃቸው ማን ነው እግዚአብሔር እንጂ የሆነ የተዘጋጀ የሆነ አለ ብለን ራሳችንን ማስጨነቅ የለብን አሁን ምርጫው ጠቡ አይደለም በጣም ነው የሰፋ ያጠበብኩት እንዳይመስላችሁ እግዚአብሔር እገሌ ለገሊቱን ብሎ እንኳን አሁን 7 6 ቢሊዮን ገብተን ይቅርና አዳምና ሔዋን ላይ ራሱ እንዲያነጫን አልፈጠረም ሔዋንን ከአዳም ጎን ፈጠራት አይደል ከፈጠረ በኋላ ወደ አዳም አመጣት ምን አረጋት አግባት በል ተነሳና አላሎ
በእርግጥ ምን ምርጫ ነበረው ልትል ይችላል። አዎ ምርጫ የለውም። ግን ቢሆንም እዛ ላይ እንኳን እግዚአብሔር ፈጠረ አዘጋጀ እንጂ አግባት የሚል ትእዛዝ ሰጠው የሚል አልተጻፈ። ሁለት ሆነ እንኳን ነጻ ፈቃዳቸውን አልነካም። ነጻ ፈቃዳቸውን አልነካም። ሔዋን እንደተፈጠረች ነው ያገባችው። ምን ይባላል? ሔዋን ልደቷ ሁለቴ ነው። በነገራችን ብታከብር ልደቷን፣ አንደኛ አዳም ጎን ውስጥ አልነበረች ቀድሞ? እሱ ሲፈጠር ተፈጥራለች። ከዛ ደግሞ ከእሱ አንስቶ ሲሰራት ሁለቴ ነው። ሌላው በጣም የሚገርመው ልደቷና የጋብቻ አንቨርሰሪዋም አንድ ቀን ነው። ምክንያቱም እንደተፈጠረች አይደል ያገባችው? ትንሽ በጣም ኤክሰፕሽናል ነው። ስለዚህ እንደዚህ አይነት ኤክሰፕሽናል ኬዝ ለእኛ ላይ ሰራ ይችላል። ግን ስናየው ሁለት ሆነው እንኳን እግዚአብሔር አግባት አላለውም፣ አመጣለት ነው የሚለው። ስለዚህ እግዚአብሔር ለእኛ ለትዳር ለህይወታችን የሚሆኑ ሰዎች ላይ የእግዚአብሔር ድርሻ ምንድን ነው ቢባል እነዛን ሰዎች ወደ እኛ ህይወት ምን ይላቸዋል? ያመጣቸው፣ ዲስፕሌው ላይ ያስቀምጣቸው። ማየት መምረጥ የእኛ ፈንታ ነው። በጣም ጥሩ እድሎች ሊያመልጡን ይችላሉ። አጠገባችን ኖሮ መስፈርቱ ላይ በሚመጣው ሳምንት ስንነጋገር እናያቸዋለን። መስፈርት ስጋዊ መስፈርት አለ፣ አልተከለከልንም። የእኛ መስፈርቶች አሉ፣ እማንዋሻቸው ማለት ነው። ሰው ዝም ብሎ በቃ እግዚአብሔርን ከፈራ ሊል ይችላል፣ ግን ውስጡ እንደዛ አይደለም። ሀቁን ለመነጋገር ማለት የሆነ ምክንያቱም የምንጋባው በነፍስ ብቻ አይደለም፣ በስጋ ነው አይደለም። ስለዚህ የሆነ ስጋዊ መስፈርቶች ይኖሩናል። ያንን ባላንስ አድርጎ እንዲጠቀም እንዲወስን እግዚአብሔር አስቀምጧል። ግን እግዚአብሔር እጁን ያስገባው ዶሜኑን ነው ያስቀምጠል። ለምሳሌ አሳ መንቀሳቀስ ይችላል አይችልም? ምን ውስጥ ብቻ? ውሃ ውስጥ። ስለዚህ አሁን አንድ ክርስቲያን አንዲት ሙስሊም አፈቀርኩ የእግዚአብሔር ፈቃድ ነው ወይስ አይደለም ቢል ይሄ ራእይ አያስፈልገው አይደለም ነው መልሱ። ምክንያቱም በሃይማኖት የማይመስሉንን እንዳናገባ ተጽፏል። ዶሜኑን አበጅቶልናል። በቃ በዛ ውስጥ ግን መንቀሳቀስ መብቱ ነው። የአሳ የፈለገውን መምረጥ፣ ሻርኩንም መምረጥ እዛ ብቻ ባህር ውስጥ ያለው ማንኛውንም ነገር የመምረጥ መብት ለአሳ ተሰጠ። ገብታችኋል አይደል? ስለዚህ ጥብብ አድርገን የሆነ የተዘጋጀልኝ ሰው አለ፣ እሱ ካልሆነ እሷ ካልሆነች ወደሚል አንመጣም። የሆነ ምልክት፣ አንዳንድ ሰዎች የሆነ ነገር ምልክት የሚፈልጉዋል። ይሄ ሁሌ ላይሆን ይችላል። አይቶ የሆነ ነገር የሚሰማው ሰው ሊኖር ይችላል። ይሄ ግን ለሁሉም ሰው አይሰራም። ምክንያቱም ፍቅር ጊዜ የሚፈልግ ፍቅር ሊሆን ይችላል። መጀመሪያ ጓደኝነት ቀድሞ ከዛ ወደዚህ የሚገባበት በጣም ሴፍ የሆነው አካሄድ ለክርስትናው ለብዙ ነገር መጀመሪያ መተዋወቅ። አዳምና ሔዋን ተጠናንተዋል አልተጠናም? መጀመሪያ እንጠናና ነው ያላት እንዴ? አይደለም። ልክ እንዳያት በጣም እኔ በጣም ያስደንቀኝ የእሱ አሁን በጣም ኤክሰፕሽናል ከሚባሉት ውስጥ ነው። እንዳያት ይቺ አጥንት ከምኔ ነች? ገና እንዳያት ነው ማወደስ የጀመረው። ይህች አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት። ሰው እናት እና አባቱን ምን ይላል? የለውም እኮ አዳም እናት አባት የለውም። እናቱም መሬት ነች አይደል? ግን ቢኖረው ኖሮ ይተው ነበር ማለት ነው። ይሄ ምንድነው? ገና ሲያይ የሆነ ነገር ሰው ሊሰማው ይችላል። በመጽሐፍ ቅዱስ ላይ አሉ አይተው አይናቸው ከልባቸው ቀድሞ ያዘዛቸው በቃ ልክ ሳይ ነው የሆነ ነገር ነው የተሰማኝ ምናምን የሚሉ ሊኖር ይችላል። ግን ይሄ ኤክሰፕሽናል፣ እንዲህ ልብ ወለድ ላይ ምን ላይ ፊልም ላይ ነው ሁሌ ሊኖር የሚችለው እንጂ መሬት ላይ ባለው ህይወት በጣም ሴፍ የሆነው ህይወታችን እንዳይመሰቃቀል የሚያደርገው መንገድ ጊዜ ወስዶ ከሪሌሽንሽፕ በፊት ፍሬንድሽፕ አስቀድሞ ተዋውቆ ሲሆን በጣም እና ገና ሳይ የሆነ ነገር ልቤ ካልደነገጠ ምናምን የሚል ሰው ከስንት አንዴ ሊሳካለት ይችላል። ግን ሪስክም ሊኖረው ይችላል። ዝም ብለው አይተው ወስነው መከራቸውን ያዩ አሉ መጽሐፍ ቅዱስ ላይ። ገና ሳያት ወደዳት፣ ከዛ ሲያለቅስ ነው ነው። ቀላል ምሳሌ ልስጣችሁ። ያዕቆብ በጣም ነው ራሄልን የሚወዳት። እንደሚወዳት የምታውቁት ራሄልን ለማግባት ስንት ዓመት ነው የተገዛው? 14 ዓመት። በጣም ነው የተሰቃየ። እንዴት ነው የወደዳት? መጀመሪያ መጣ። ውሃ የሚቀዱ ሊያጠጡ እረኞች ተሰብስበዋል። እንዴት ናቸው አላቸው። ምን እያደረጋችሁ ነው? ከብቶቻችንን በጎቻችንን ልናጠጣ ጉድጓዱ በጣም ትልቅ ጉድጓድ ድንጋይ ተዘብቶበታል መርዝ እንዳይጨመርበት እና ውሃ ለማጠጣት መጀመሪያ እረኞች ይሰበሰባሉ። ብዙ ሲሰበሰቡ አንድ ላይ ሆ ብለን ድንጋዩ እናነሳዋለን። ስለዚህ እነሱ እስኪመጡ ነው የምንጠብቀው አሉ። ጥቂት እረኞች አሉ። እሺ ብሎ ያዕቆብ ቆመ አብሯቸው። ይህን ወሬ አውርተው ሲጨርሱ ራሄል መጣች።
رايل جيك بالكامل كامل البرج لك سيات يعني تيجي بتشون الناس بتاعم يقدر ما أشوف سيتي لاكو مناي دين كاون الناس أو بتشون دي كاون تنسى ترى قومت يا إكوبن يا كريستوس مثال يا رجوتان يا مان مثال يا كريستوس رايل إما بيتاچو رنيوچو نبيات ناچو ድንጋው ደግሞ የሰው ልጅ ላይ የተፈረደው ፍርድ መርገም የኃጢአት ፍርድ ነው። ክርስቶስ ከነቢያት ጋር ነበር አልነበረ? ግን የኛን መርገም አላነሳውም ከነሱ ጋር ሆኖ። ንጉሱ በትሽን ወዳል የተባለች መቤታችን ስትወለድ ስትገኝ የሷን ውበት አይቶ የኛን መርገም አንስቶታል ይላሉ የኛ ሊቃውንት በእውነት በረከታቸው ይደርብ። እና እንግዲህ መንፈሳዊ ትርጓሜ ሆነ ይሄ። የሚያሳየው ሰው የሆነ ነገር ተሰማኝ ብሎ ብዙ ፈርዘር ሊሄድ ይችላል። አንዲት ሴት አይቶ የሆነ ነገር ተሰምቶት ኢምፕረስ ለማድረግ ሌላ ቀን አርጎት ማያቀው ነገር ድንጋይ ከማንሳት የሚተካከል ብዙ ኤክስትራ ኦርዲነሪ የሆነ ነገር ሊያረግ ይችላል። ይሄ ግን ሁልጊዜ አይሰራም። ያዕቆብ እንደዛ አርጎ በመወሰኑ ያየውን ፍዳ በጣም 14 አመት ተገዛ። ጣዖት አመለከችበት። ያባቷን ጣዖት ይዛ መጣች። ተመልከው በሃይማኖት ሰው ሰዓት የሆነ ነገር ተሰማኝ ብሎ ሃይማኖቱን ሊክድ ይችላል። ምንድነው ያጠፋው? ያዕቆብ ራሔልን ማፍቀሩ ምንድነው ያጠፋው ብትሉ አንድ ነው ጥፋቱ። ይዱና ታሪኩን ስታነቡት ያዕቆብ ራሔልን ካየበት ሰዓት አንስቶ እስካገባት ድረስ ያለውን ታሪክ ስታነቡት እግዚአብሔር የሚለው ስም የለም። እሷን ሲያይ ማንረሳው በቃ ረሳው ወጥ። እግዚአብሔርን ካስረሳ ሥጋዊ ፍቅር አደጋ አለው ማለት ነው። ስለዚህ እግዚአብሔር እጁ ምኑ ላይ ነው ካላችሁ ፈጥሮናል። ላንተ ምትሆን አዘጋጅቷል ያው አዘጋጅቷል ለገሊት ብሎ አይደለም መፍጠሩ ራሱ ማዘጋጀት ነው። ሁለተኛ ሊያገናኝ ይችላል። አንድ ሰፈር ሆነው ሳይገናኙ የሚሞቱ ሰዎች አለ። ሌላ ሀገር ሲገናኙ ዳንቺኛ ሰፈር ነበርሽ የቱ ጋ? እኔ እኮ ቤቴ እዛ ጋ ነው ብለው ሚደንቁ። አንድ ትምህርት ቤት ተምሮ ሳይታይ የሚጨርሰዋል። እንድናገኛቸው የሚያረጋግ ሔዋንን ወደ አዳም እንዳመጣች ወደ ህይወታችን ለኛም የሆኑ ሰዎችን የሚያመጣ ማን ነው? እግዚአብሔር ነው። ግን ኢንሲስት አያረግም ይሄን አድርጋል። ይቻ አጥንት ካጥንቴ ናት ያለው አዳም ነው እንጂ ይቻ አጥንት በል ካጥንት ናት አላለው። ስለዚህ እኛ ነን ይሄንን መስፈርት አውጥተን ስቃያችንን የምናየውና በጣም መጠንቀቅ አለባችሁ። እግዚአብሔር እጁ አለው አዎ አለ። ግን ዶሜኑን ነው እንጂ ያስቀመጠው እግዚአብሔር በመምረጥ ላይ አልወሰነም። አንድ ነገር ልጨምርና አበቃለሁ። የምናገባውን ሰው መስፈርት ማውጣት ይገባል ወይ? አዎ ይገባል። አንዳንድ ጊዜ መስፈርቶቻችን በጣም ከፍሉና እንዲሆነች አንድ አባት ግብጻዊ አባት ምሳሌ ሲሰጡ ምን አሉ መሰላችሁ? የሞናሊዛ ያው ካራክተር ነች አይደል? የሞናሊዛን ውበትና የማዘር ትሬዛን ስብዕና አንድ ላይ ብለው የሚያስቡአሉ። በቃ ማዘር ትሬዛ የሚታወቁት በቻሪቲ በምን በጣም ትሁት ናቸው። ሞናሊዛ በውበት በቃ እና አንዳንድ ጊዜ የምናስበው ውበት የሚያስደንቀው ውበትን ዕውቀት የሚያስደንቀው ዕውቀትን ብለን መስፈርት ብለን እንዲህ አይነት ሴት እንዲህ አይነት ወንድ ስንል ትንሽ አልበዛም ወይ ሚሉ የሚያሸማቅቁ አንተ ምትላት ሴት የለችም በዚህ ምድር ላይ። በሃይማኖት እንዴት ይታያል ሲባል መስፈርት ማብዛት አልተከለከለም። የኛ መጽሐፍ ተመያየት ሰባተ መሳጣት ሰባተ ገበያ ተመላለስ ከመወሰነ በፊት ይላል። የሰማችሁ ስንት ገበያ? ይሄ ማለት መርካቶ አመዴ ገበያ ማለት አይደል? እንግዲህ የዛኔ ሰው የሚገናኝበት ሴንተር ገበያ ስለነበር በገበያ ነው መግለጽ ይችላል። ስለዚህ ከመወሰነ በፊት ምርጫ ነው። ይሄ የብቻኝነት ጊዜ አንዱ ትልቁ ፕሪቪሌጅ የመምረጥ ከመወሰነ በፊት በጣም የመዘግየት መብት አለ። ይሄ ሲባል ግን ጓደኝነት እየጀመሩ አብረው እየተኙ አይደል? ሰው ጫማ አይደለም እየተለካ ይሄ አይሆን ይባላል? አይባል። ክቡር ነው ሰው። ስለዚህ ሌላ ነገር ውስጥ ሳንገባ ግን የምንመርጥበትን እድል መጠቀም አለብን። መስፈርት ማብዛት ጥፋት አይደለም። እንደውም እንደ ክርስትና ሁለት ነገሮችን ማወቅ ያሳያል። አንደኛ እምነት ነው። አንደኛ ምንድነው? እምነት ነው። እኔ የምለው ሰው በጣም እንደው በጣም አይዲያል ነው ይሄ ሊኖር አይችልም ሲሉ አንድ ሰዎች አንተ ምትለውን ሰው አለ ብለህ ማመንህ እግዚአብሔር አያልቅበትም ማለትን ያሳያል። ያሳይ ይሄን ሁሉ ነገር አብሮ ያዘ ሰው ሊኖር ይችላል? አዎ ሊኖር ይችላል።
ምክንያቱም እግዚአብሔር የሚያልቅበት አምላክ አይደለም። ይሄ በፈጣሪ ማመናችንን አያሳጣኝም ብለን ማመናችንን ያሳያል። አንድ ሁለተኛ በራስ መተማመንም አለብን። ለምሳሌ አንድ የንጉስ ልጅ የሆነች ሴት ወይ የሆነ ወንድ ልዑል ወይም ልዕልት የሆነች ማለት ነው የሚያገቡት ምን አይነት ሰው? ምንድን ነው የሚያገቡት? ልዑል የሆነ ሰው አይደል? አዎ። ለምን? ምን ስለሆኑ እነሱ? የምን ልጅ ስለሆኑ? የንጉስ ልጅ ስለሆኑ መርጠው ነው የሚያገቡት። እኛ የንጉስ ልጅ ነን አይደል? ንጉሱ ማን ነው? ስለዚህ ሮያል ፋሚሊ ነን አይደል? ዝም ብሎ ማውረድ አያስፈልግም። ክብርን ማወቅን ያሳያል። ክርስቲያን ነኝ፣ የንጉስ ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ ለኔ የተሻለው ነገር ይገባኛል ብሎ ማመን ያስፈልጋል። ክብርን ማወቅን ያሳያል። የሰማነውን በልቡናችን ያሳድርብን።